Hello and welcome everyone. ዛሬ በዚህ ቪዲዮ ይህንን ቃል assault የሚለውን ቃል ትርጓሜውን ለማየት ነው የምንሞክረው። ይህንን ቃል በተለያየ ፊልሞች ላይ የተለያዩ አክተሮች ወይም ደግሞ አክትረሶች ሲተከሙበት ሰምታችኋል ብዬ አስባለሁ። ስለዚህ ትርጉሙን ማወቁ ደግሞ ተገቢ ነው የሚሆነው። assault የሚለው ይህ ቃል physical attack ማለት ነው። physical attack ወይም ደግሞ በአማርኛ ጥቃት ማለት ነው። ኦኬ ጥቃት። all right let's look at one example. Hannah was assaulted. Hannah was assaulted. Okay, Hannah was assaulted. Hannah የሚለው ይህ ቃል የአረፍተ ነገሩ subject ነው ወይም ደግሞ ባለቤት ነው። ይህ was የሚለው ደግሞ ይህ ቃል የመሆን ግስ ነው ነበር ለማለት ነው። assaulted የሚለው ደግሞ ይህ ቃል ከላይ ትርጓሜውን አስቀምጨዋለሁ ጥቃት ወይም ደግሞ መጠቃት ማለት ነው። ኦኬ ስለዚህ ይሄንን አጠቃላይ አረፍተ ነገር ትርጓሜውን በአማርኛ ስናስቀምጠው ምን ማለት እንችላለን? ሃና ጥቃት ደረሰባት ማለት እንችላለን። ጥቃት ደረሰባት። all right ሌላ ደግሞ አዲስ ቃል በሚቀጥለው ቪዲዮ የምንመለከት ይሆናል። እነዚህን ቮካብለሪዎች ማጥናታችሁና መከታተላችሁ እርግጠኛ ነኝ በርካታ ቃላትን እንድታውቁ ያደርጋችኋል። በርካታ ቃላትን ማወቅ የእንግሊዘኛ ቃላት ክምችትን ማሳደግ በቋንቋው ሪች እንድትሆኑ የዳበረ ግንዛቤ እንዲኖራችሁ ስለሚያደርግ ቶሎ ቶሎ እያጠናችሁ ቃላታችሁን ማብዛት ይኖርባችኋል። መጽሐፎችን ስታገላብጡ ከባድ ቃላትን ካገኛችሁ እነዛን ከባድ ቃላት ዝም ብላችሁ ማለፍ የለባችሁም። በመጠየቅ ወይም ደግሞ ዲክሽነሪዎችን ሪፈር በማድረግ የእነዛን ከባድ ቃላት ትርጉም ልትረዱ ነው የሚገባው። ሌላ ቃል ደግሞ በሚቀጥለው ቪዲዮ የምናይ ይሆናል። እስከዛ በያላችሁበት ደህና ሁኑ። ቻው።